ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአምባ ዲጂታል ነው። የረፋድ ዜናዎችን ይዘን መጥተናል። አብራችሁን ቆዩ። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ ህብረት የአፍሪካ ማኔጂንግ ዳይሬክተር ከሆኑት ሪታ ላራንጂሃ ጋር ውይይት አካሂደው ነበር። በዚህም ወቅት አቶ ደመቀ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት በሚያጠናክሩ ጉዳዮች ላይ ለመስራት ቁርጠኛ መሆኗን አረጋግጠዋል። ምክትል ጠቅላይ ሚኒስትሩ በሰሜን ካለው ግጭት ጋር በተያያዘ በኢትዮጵያ ስላለው ወቅታዊ ሁኔታና የኢትዮጵያ መንግስት እስካሁን ስላደረገው የሰላም ግንባታ ጥረት ገለጻ እንዳደረጉ ተገልጿል። አቶ ደመቀ የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑን ገልጸው ግጭቱን በሰላማዊ መንገድ ለመፍታት የአውሮፓ ህብረት ድጋፍ እንደሚያደርግ ያላቸውን እምነትም ገልጸዋል። ሪታ በበኩላቸው የአውሮፓ ህብረት ከኢትዮጵያ ጋር ስትራቴጂካዊ አጋርነቱን ለማጠናከር ፍላጎት እንዳለውም ተናግረዋል። ዳይሬክተሯ የአውሮፓ ህብረት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚደግፍ ገልጸው የሰላም ሂደቱን መደገፍ በሚፈለግ ጊዜ ለመርዳት ህብረቱ ፍላጎት እንዳለው አጽንኦት ሰጥተዋል። ከቆቦ ተፈናቅለው በመርሳ የተጠለሉ ነዋሪዎች በችግር ላይ እንደሚገኙ ተናገሩ። ከሶስት ሳምንት በፊት ባገረሸው ጦርነት ምክንያት ከአማራ ክልል የሰሜን ወሎ ዞን ቆቦ ከተማ ተፈናቅለው በመርሳ ጊዜያዊ መጠለያ የሚገኙ እናቶች፣ አረጋውያንና ህጻናት በአስቸጋሪ ሁኔታ ላይ እንደሚገኙ ተናገሩ። ለወራት ጋብ ብሎ የነበረው ጦርነት ባለፈው ዓመት ነሐሴ ወር አጋማሽ ላይ መልሶ ከተቀሰቀሰ በኋላ በትግራይ ኃይሎችና በፌዴራል መንግስቱ ሰራዊት መካከል የሚካሄደው ጦርነት እንደቀጠለ ነው። ጦርነቱ መልሶ በተጀመረበት ሳምንት ውስጥ ቀዳሚ ወታደራዊ ግጭት ከተከሰተባቸው ስፍራዎች መካከል አንዱ በሆነውና በትግራይ ኃይሎች ቁጥጥር ስር በገባችው የቆቦ ከተማ በርካታ ነዋሪዎች ጦርነቱን በመሸሽ ወደ ሌሎች አካባቢዎች በመሸሽ ላይ እንደሚገኙ ተዘግበዋል። ከእነዚህ መካከልም በመርሳም ጊዜያዊ መጠለያ ጣቢያ ውስጥ የሚገኙ ሁለት እናቶች ለኢቢሲ እንደተናገሩት ከነ ልጆቻቸው የምግብ ችግር እንዳጋጠማቸው ገልጸዋል። ነፍሰ ጡር የሆነችውና አንድ ልጇን ይዛ ከቆቦ ተፈናቅላ በጊዜያዊ መጠለያ ውስጥ የምትገኘው እናት እንዳስረዳችው ወደ መጠለያው በገቡበት እስከ አራት ቀናት ድረስ የሚያርፉበት መኝታ እንኳን አልነበራቸውም። ከዚያ በኋላ ግን የሚነጠፉ ሸራዎች የቀረበላቸው ሲሆን ወደ መጠለያው ከገቡ ከሳምንታት በኋላም በዚያ ላይ እንደሚተኙ ተናግራለች። የምግብ እጥረቱ አስቸጋሪ ሁኔታ ውስጥ እንደከተታቸው የምትናገረው ይቺ ግለሰብ በቤተሰብ አንድ ወይም ሁለት ኪሎ ሩዝ የሚሰጣቸው ሲሆን እሱንም ዘይት ባለመኖሩ በባዶ እየቀቀልን ለመመገብ ተገድናል ብላለች። መልሶ ካገረሸው ጦርነት ጋር ተያይዞ በአሁኑ ወቅት መርሳ አካባቢ ከ50,000 በላይ ተፈናቃዮች ተጠልለው እንደሚገኙ ለኢቢሲ የተናገሩት የአማራ ክልል አደጋ መከላከል ምግብ ዋስትና የህዝብ ግንኙነት ኃላፊ አቶ እያሱ መስፍን የእርዳታ አቅርቦት ውስንነት አለ ብለዋል። አጠቃላይ የአሁኑ ጦርነት መቀስቀሱን ተከትሎ ከ150,000 በላይ ህዝብ ከሰሜን ወሎ ቆቦና ወልዲያ አካባቢዎች መፈናቀሉን የጠቀሱት አቶ እያሱ ለእርዳታ ፈላጊዎች የፌዴራል መንግስት ፈጥኖ ምላሽ በመስጠት በኩል መዘግየቶች እንዳሉ አስረድተዋል። አዲስ የተፈናቀሉትን ሳይጨምር በክልሉ ከ8.7 ሚሊዮን በላይ ነዋሪም አስቸኳይ ድጋፍ እንደሚያስፈልገውም ለፌዴራሉ መንግስት ጥያቄ ቀርቧል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት የሰዓት እላፊ ገደብ ላይ የማሻሻያ ውሳኔ መስከረም 4 ቀን 2015 አሳልፏል። ሌሎች ክልክላዎች እንደቀጠሉ ሆኖ በሰዓት እላፊ ገደብ ላይ የተደረገው ማሻሻያ ከቀኑ 12 ሰዓት ጀምሮ የነበረው የተሽከርካሪዎች የሰዓት እላፊ ወደ ምሽት 1 ሰዓት፣ ከምሽት 1 ሰዓት ጀምሮ የነበረው የሰዎች እንቅስቃሴ የሰዓት እላፊ ገደብ ወደ ምሽት 2 ሰዓት ድረስ ተራዝሟል። ግብጽ ተንቀሳቃሽ የዳንስ ምስል በፌስቡክ ገጿ ላይ የለቀቀችውን የዩኒቨርሲቲ መምህር ከስራ አገደች። ፕሮፌሰር ሞና አልፕሪንስ በመባል የሚታወቁት እኚህ እንስት ከሰሞኑ በግላቸው የፌስቡክ ገጽ ላይ በሆድ የሚጨፈር የሰውነት እንቅስቃሴ ወይም ቤሊ ዳንስ ለተከታዮቻቸው አጋርተው ነበር። እኚህ የስዊዝ ዩኒቨርሲቲ የእንግሊዝኛ ቋንቋ መምህር ግብፃውያን ሴቶችና ወጣቶች በነፃነት የሚፈልጉት እንዲያደርጉ በማበረታታትም ይታወቃሉ። በቅርቡ በግል የፌስቡክ ገጻቸው ለተከታዮቻቸው ባጋሩ ተንቀሳቃሽ የዳንስ ምስል የግብፅን ባህልና እምነት የሚጻረን ነው በሚል ክስ ቀርቦባቸው እንደነበረም ሮይተርስ ዘግቧል። የግብፅ አስተዳደራዊ ፍርድ ቤትን መምህሯ ለተማሪዎቻቸው አርአያ ያልሆኑ እንቅስቃሴ አድርገዋል በሚል ከስራ እንዲታገድ መወሰኑን ገልጸዋል። መምህር ሞና ለወጣቶች አርአያ ያልሆኑ ተማሪዎችን ወዳልተፈለገ ድርጊት የሚመራ ተግባር እንደፈጸሙ ፍርድ ቤቱ አስታውቋል። መምህር ሞና ዳንስ ከፈለጉ መብታቸው ነው ያለው ፍርድ ቤቱ፣ የግል ነጻነት ማለት ወጣቶች ልቅ እንቅስቃሴ እንዲያደርጉ መገፋፋት ግን ወንጀል ነው ሲሉ ተናግረዋል። ፕሮፌሰር ሞና አልፕሪንስ በፈረንጆቹ 2018 ላይ በተካሄደው የግብፅ ፕሬዚዳንታዊ ምርጫ ላይ ብቸኛዋ ሴት እጩ ተወዳዳሪ እንደነበሩም በዘገባው ተጠቅሷል። ተመልካቾቻችን፣ የአምባ ዲጂታል የረፋድ ዜናዎች ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። በቀን ዜናዎች ተመልሰን የምንመጣ ይሆናል። ሰላም። እነዚያ ጉዳዮች ቤት